Marhaba. Ulo yagban tak bana gari sawran makanyan fadin nagara nyani azilna shatar yazilin. Ah, get him, Matanel. And that you
እንኳን መጣችሁ ወደኛ መጣ አይቸገርም ወደኛ መጣ መብራት ሁሉ ይበራለታል የራበው ይጠግባል የተቸገረ ያገኛል የተራቆተ ይለብሳል የታመመ ይፈወሳል እኛ የመጣ ችግር የለም ወደኛ ነው ብለናል ጥላትን እንደቆሎ እናረግፋለን እሺ እንዴት መጣሽ ስለቴ ደርሶ ባለፈው መጥቼ ነበረ እሺ በምን ብሬ ጠፍቶብኝ ነበረ እርሶ ባለኝ መንገድ መጥቶልኛል ይኸውልሽ መጣልሽ አሁን የኮርማ መግዣውን አንጥተሻል የኮርማ መግዣውን አንጥቻለሁ ይኸው ብሩን አንጥቻለሁ ይኸው ጌቴ ይሁን በያ ይኸው እኛ የተናገርነው ተመሬ ጠባይልም እውነት ነው የተናገርነው ተመሬ ጠባይልም ጀባብለን የማየመጀንተተን ጉዳያችን ይሞላው የተደሰተ ይደሰታል ይጠፋበት ያገኛል አም እንዲ ብሎ ሰጠሽ በይ እርሶ ባሉ መንገድ ብሬ ወደ ቤቴ መቶልኛል ስለት የደርሶኛል ረሃባ በቃ ምንም አያገኝሽም አሁንም ወደ ቤትሽ ጊዜ አለሁሽን የጠብቅሻለሁ ችግር የለም አንቺም አክባሪ ነሽ አክብረሻል ሰላምሽ ብዛ ተጠንቀቂ አሁንም ችግር የለም እኛ እንጠብቃለን አብሽር ሁሉ ነገር ሙሉ ይሆንልሽ ጥላትሽ ይውደቅልሽ ልጆችሽ ይለምልሙ ከብቶችሽ ይለምልሙ ይውለዱ ይክበዱ እንደ በረሮ ይርቡ ጥላትሽን ተግሪሽ ጥልጣ ይጣልልሽ ይብዛልሽ ትንሹ ነገር ይባዛልሽ ይለምልምልሽ ተክፉ ነገር ይጠብቅሽ ልጆችሽ በሄዱበት የበላይ ትምህርት የበላይ ደረጃ ይዘው ተደረጃ ደረጃ ላይ ውለው አንቺ የጨበሽው በርክቶልሽ ይሁን መርሃባ ምንም አይነካሽኛ የማየመጀልኛ ያደርያኛ ወዳልሞቴ እንዲህ እንሰራለን እኛ ወዲያ ማናለና አረበጀባ ፋውላይ ጌታጠብቁኝ የሚመጣብኝም ከጠላቶች ሙሉ ትጠብቁኝ ትንለመፋል አይዞሽ እኛ እያለን እኛ ታለው ታለው ፋልማ ይሆናል ፋልማ ይሆናል ሜዳው አይዞሽ መርሃባ አይዞሽ እኛ አለንልሽ የሰጠሁሽን ጠጠር በአራት ማዕዘን ጣይ ልጅሽን በተደረጃ ደረጃ ነው የሚወጣው ባለስራ ነው የሚሆነው አገር መሪ ነው የሚሆነው አይዞሽ አሁንም እኛን አትርሽን በሽበት ቦታ ተከተለን በይና ለምኝ ስማችንን ጥሪን በህሽበት እንከተልሻለን አይዞሽ ማንም አይነካሽም አይነሃሽም አይዞሽ እኔ ሳመሽ ማማ አይነሃው ያዳልሞቲ ባለወርቅሎቲ ማንም አይነካሽ መርሃባ ቤትሽ ሰላም ግቢ ሂጂ ሰላም ግቢ እናቴ ሰላም ግቢ ያሳድግልሽ ያቆምልሽ ሰላም ግቢ Ciao, ragazzi.